የጨፌ ኦሮሚያን ጉዳይ ነው። ባለፉት 2 ቀናት ጨፌ ኦሮሚያ ጉባኤውን ሲያካሂድ ነበር። በዚህም እንግዲህ ዛሬ 158.6 ቢሊዮን ብር ሆኖ የቀረበውን የክልሉን መንግስት የ2015 በጀት አጽድቋል። ጨፌው ባካሄደው መደበኛ ጉባኤ የዋና ኦዲተር ሪፖርትን ከማድመጥ ባለፈ ለ2 ቀናት ሲያካሄድ በቆየው ጉባኤም የተለያዩ ሹመቶችን በማጽደቅ ተጠናቋል። በዚህ ዙሪያ ተጨማሪ መረጃዎች ልታደርሰን ባልደረባችን አዳነች አበበ በቀጥታ መስመራችን ላይ አግኝተናታል። አዳነች፣ እንግዲህ በአጠቃላይ በውሎው የነበሩትን መረጃዎች ልታደርሽን ትችያለሽ? መልካም አመሰግናለሁ መታገስና ኃይለ ኢየሱስ። ለ2 ቀናት በአዳማ ሲካሄድ የነበረው የጨፌ ኦሮሚያ መደበኛ ስብሰባ በዛሬው ዕለት ተጠናቋል። ትላንት እንግዲህ ለተመልካቾች ስናደርስ እንደነበረ በተለያዩ ጉዳዮች ላይ ሲመክር የነበረበት ነው። ዛሬ ደግሞ በጠቅላይ ፍርድ ቤት በክልሉ ማለት ነው የሰሩትን ስራዎች የቀረበበት ሪፖርት ነው። የ2014ና የ2015 የቀጣይ እቅድ አመት ሪፖርት ቀርቧል። ከዚህ ባለፈ ደግሞ የክልሉ ማለት ነው ጠቅላይ ዋና ኦዲተር መስሪያ ቤትም እንደዚሁ ሪፖርቱን አቅርቧል። ሌሎች የተለያዩ ጉዳዮች የተዳሰሱበት ነው የዛሬ ውሎ ማለት ነው። በዚህም እንግዲህ በተለይም ከጠቅላይ ፍርድ ቤቱ ሪፖርት ጋር በተያያዘ የጠቅላይ ፍርድ ቤት ፕሬዝደንት ገዛሊ አባሲ መል ሪፖርቱን አቅርበዋል። ለጨፌው ባቀረቡት ሪፖርት በ2014 በክልሉ በፍርድ ቤት ጋር በተያያዙ በተለይ ከዳኝነት ስርዓት ጋር በተያያዘ የተሰሩ ስራዎችን ከአገልግሎት አሰጣጥ ጋር በስፋት አቅርበዋል። እንግዲህ ከፍርድ ቤት ጋር የሚያያዙ ጉዳዮች በአብዛኛው ቅሬታዎችን ስንሰማበት የነበረ ነው። ይህንን ለማሻሻልና ህብረተሰቡ ደግሞ በፍርድ ቤቶች የሚሰጡ አገልግሎቶች ላይ ታማኒነት እንዲኖረው የተለያዩ ስራዎች ሲሰሩ ቆይተዋል፣ ይህም ውጤት አምጥቷል ሲሉ ነው የተናገሩት። ከመጡ ውጤቶች መካከል እንግዲህ በአብዛኛው በተቻለ መጠን ማለት ነው አገልግሎት አሰጣጡ ቀልጣፋና ተደራሽ እንዲሆን የተደረገበትን ስራ ማሳያነት ጠቅሰዋል። በዚህም በርካታ መዝገቦች እንዲታዩና ውሳኔ እንዲሰጥባቸው ተደርጓል ሲሉ ገዛሊ አባሲ መል ባቀረቡት ሪፖርት ላይ አንስተዋል። ከዚህ ውጪ እንግዲህ ባህላዊ የፍርድ ቤት ወይም ደግሞ ዳኝነትን በተመለከተ የተሰራው ስራ በክልሉ በተለይም በፍርድ ቤቶች ላይ የሚያሳድረውን ጫና ከመቀነስ አኳያ ብዙ ስራ ተሰርቷል ሲሉ ነው የተናገሩት። ከዚህ ውጪም በወጪም ቢሆን የተለያዩ ወጪዎች እንዲቀንሱ እድልም ፈጥሯል። ህብረተሰቡ የኦሮሞ ህዝብ ደግሞ የራሱ የሆነ ባህል ያለው ለሀቅ ትልቅ ቦታ የሚሰጥ ስለሆነ በዚህ በተቋቋመው ባህላዊ ፍርድ ቤት ላይ ብዙ ስራዎችን እንዲሰሩ አድርጓል። ይሄ ተጠናክሮ የሚቀጥል ነው ሲሉ ነው በሪፖርታቸው ላይ ያነሱት። እንደ ክፍተት የታዩትም አሉ። በተለይ ከብዙዎቹ ለአቅም ግንባታ ተሰጥቷቸው ዳኞችም ሌሎች ኦፊሰሮችም በፍርድ ቤት የሚሰሩ ማለት ነው ከህግ ጋር ተያያዥነት ያላቸው ስራዎቻቸውን በአግባቡ እንዲሰሩ እየሰሩ የሚገኛሉ ሲሉ አንስተዋል። ነገር ግን ጥቂቶች ጥሩ ስነ ምግባር ያላሳዩ የተሰጣቸውን ኃላፊነት ያልተወጡት ላይ ደግሞ ከደሞዝ ቅጣት እስከ ስራ ማሰናበት የተደረሰበት እንደሆነ ነው ፕሬዚዳንቱ በሪፖርታቸው ያነሱት። ከዚህ ውስጥ እንግዲህ ወደ 341 የሚሆኑ በዚህ አመት ማለት ነው የተለያዩ አይነት ውሳኔዎች ተሰጥቷቸዋል ሲሉ ተናግረዋል። ሌላኛው ደግሞ በተለይ ከፍርድ ቤት ጋር ተያይዞ ያለው እንደ ችግር የተነሳው የውሸት ምስክርነት የምንለው ነው። እሱ ደግሞ የፍትህን የሚያ ዛባ ህብረተሰቡ ሀቅ የራሱን ሀቅ እንዳያገኝ የሚያደርግ ስለሆነ እሱ ላይ ትንሽ ችግር ተፈጥሯል። ስለዚህ ህብረተሰቡ ይህንኑ ሁሌ እንዲጸየፈውና ለዚህም ተገዢ እንዳይሆን መልእክታቸውን የሚያስተላለፉበት ነው። ከጨፌ አባላትም የተለያዩ ጥያቄዎች ተነስተዋል። በተመሳሳይ የክልሉ ዋና ኦዲተር መስሪያ ቤትም በተመሳሳይ ሪፖርቱን አቅርቧል። በተለይም የተሰጠው ትልቅ ኃላፊነት ነው። በዚህ በጨፌ በየአመቱ የክልሉ መንግስት በጀት ይጸድቃል። የጸደቀው በጀት ደግሞ ምን ያህል ህብረተሰቡ ተጠቃሚ ሆኗል፣ ሌሎችስ በክልሉ የሚሰሩ በመንግስት ተቋማትም በተለያየ አካላት የሚሰሩ ስራዎቹ እንዴት በአግባቡ እየተሰሩ ናቸው የሚለውን የሚፈትሽ ነው። እንግዲህ የተለያዩ የኦዲት ግኝቶችን ከአሰራር ጋር እንዲሁም ከበጀት ጋር ከፋይናንስ አያያዝ ጋር የተያያዙትን ሪፖርቱ የተዳሰሰበት ነው። እንግዲህ ከዋና ኦዲተር መስሪያ ቤት ጋር በተያያዘ የዋና ኦዲተሩ ኃላፊ የሆኑት አቶ ተፈሪ ወንዲፍራ በሪፖርታቸው መሻሻሎች እንዳሉ ናቸው ያነሱት ማለት ነው። እንደ አጠቃላይ እነዚህ ጉዳዮች ቀደም ሲል የቀረቡ ናቸው። ከሰዓት በነበረው ውሎ ደግሞ የጨፌ ጽህፈት ቤትን የስራ አፈጻጸሙ እንደዚሁ ተደምጧል። የተለያዩ ሀሳቦችም የተነሱበት ነው ማለት ነው። ከዚህ ውጪም ትልቁ እንግዲህ በቀጣይ በ2015 የተለያዩ ተግባራት የሚከወንበት የበጀት ረቂቅ ማጽደቅን የተመለከተ ነበር። ይህም እንግዲህ
2015 የክልሉ መንግስት ሊሰራቸው ያሰቡትን ስራዎች ሊከውንባቸው የሚችሉ የበጀት ቀርቦ ጸድቋል። 158.6 ቢሊዮን ብር እንዲሆን ነው የጸደቀው ማለት ነው። ከዚህ ጋር በተያያዘ እንግዲህ በአግባቡ የበጀት አያያዝ ሁሉንም ተደራሽ ለማድረግ ጥረት ተደርጓል ሲባል ተነስተዋል በጨፌው ማለት ነው። በአብዛኛው የተለያዩ አካባቢዎች ላይ ያሉ ችግሮችን ለመቅረፍ መሰረታዊ የህብረተሰቡን አገልግሎት ለማሟላት ጥረት ይደረጋል፣ በአግባቡም ስራ ላይ መዋሉን ክትትል ይደረጋል ተብሏል። እንግዲህ በዚህ በቀረበው ሪፖርት ላይ በሙሉ ድምጽ እንግዲህ የጨፌው አጽድቆታል። ከዚህ ባሻገር እንግዲህ የተለያዩ ዳኞችን በወረዳ እንዲሁም ደግሞ በከፍተኛ ፍርድ ቤትም የሚሰሩ ዳኞችም ሹመት ተሰጥቷል። 320 የሚሆኑ ዳኞች በጨፌው ስር ገብተው በጨፌው ቀርበው ማለት ነው ቃለ መሐላቸውን ፈጽመዋል። ሌሎችም ሁነቶችን የተመለከትንበት ነበር የሁለት ቀናት የኦሮሚያ ጨፌ ያካሄደው መደበኛ ስብሰባው ማለት ነው። በአጠቃላይ እንግዲህ እነዚህ ጉዳዮች ላይ የመከረበት ነበር። ከዛ ውጪ የተለያዩ ሹመቶችንም እንደዚሁ ሰጥቷል። የክልሉ የጸጥታና አስተዳደር ቢሮ ኃላፊ ሹመት እንዲሁም ደግሞ የፕሬዝዳንት ጽህፈት ቤትን ኃላፊ ሹመትና እንዲሁም የኦሮሚያ ብሮድካስቲንግ የኦቢኤንን ማለት ነው ኔትወርክ ማለት የኦቢኤንን እንደዚሁ ዋና ዳይሬክተርና የቦርዶችን ሹመት የሰጠበት ነበር ማለት ነው። በአጠቃላይ እንግዲህ እኔ ሰፋ ያለውን የጨፌ ዛሬ ቀኑ ሙሉ ያቀረበውን ያደረገውን ውይይት ነው ተመልካቾች ወደ እናንተ ያደረስኩት። እንግዲህ በዚህ የጨፌ መደበኛ ስብሰባው ሲጠናቀቅ በጨፌው የመንግስት ተጠሪ ከሆኑት ከአቶ ፍቃዱ ተሰማ ጋር ቆይታ አድርጎ ነበር ፋና ቴሌቪዥን። በቆይታችን በተለይ የክልሉ መንግስትም የጨፌ አባላትም በከፍተኛ ትኩረት ከሰጡት መካከል የክልሉን ሰላምና ደህንነት ማስጠበቅ አንዱ ነው። በዚህ ላይ የክልሉን አቋም ምን ይመስላል፣ በተለይ አሸባሪው ሸኔ እያደረሰ ያለው ጉዳትና ይህንን ለማስቀረት ምን እየተሰራ ነው የሚለውን እርሳቸው ጋር ቆይታ አድርጊያለሁ። እርሱ እንድትከታተሉ እየጋበዝኩ እኔ ከወዲሁ እሰናበታለሁ። በንጹሃን ላይ ጭፍጨፋ፣ ጅምላ ጭፍጨፋ በማካሄድ ብሔር ብሔረሰቦችን በማጋጨት እምነት በማጋጨት እንዲሁም ደግሞ መሰረተ ልማትና የመንግስት ተቋማትን በማፍረስ ባለፉት ጊዜ ቀላል የማይባል ጉዳት ደርሷል። በሰው ህይወት ላይም በንብረት ላይም እንዲሁም በኢኮኖሚ እንቅስቃሴ በማህበራዊና በኢኮኖሚ እንቅስቃሴ ሁለንተናዊ የህብረተሰቡ እንቅስቃሴ ላይ አደጋ የተጣለበት ሁኔታ ነው የነበረው። የክልሉ ጸጥታ ኃይል ከህዝቡ ጋር በመሆን ከፍተኛ የሆነ መስዋዕትነት በመክፈል ይደርስ የነበረውን ችግር ለመቅረፍ ከፍተኛ ጥረት ነው ያደረገው። በተደረገውም ጥረት ከፍተኛ የሆነ መሻሻሎች ተገኝቷል። ጠላት ከፍተኛ የሆነ መመታት ቢደርስበትም የህዝባችን ስጋት ማይሆን የማይችልበት ደረጃ ላይ አልደረሰም። በመሆኑ ምክንያት ይሄ የጠላት ባህሪ ቆሞ ኮንቬንሽናል የሚዋጋ ኃይል አይደለም። ያው ሽምቅ ነው። ሽምቅ በባህሪው ህብረተሰብ ውስጥ ነው የሚደበቀው። ሎጂስቲክ የሚያገኘው እዛ ነው። ሰብአዊ ድጋፍም ቁስም የሚያገኘው መረጃ የሚያገኘው ህብረተሰብ ነው። ሲመቸው አቅም አለኝ ብሎ ሲያስብ ከጸጥታ ኃይሉ ጋር በትጥቅ የሚፋለም የሚዋጋ፣ ይሄ ሁኔታ ደግሞ አላመች ካለው ህብረተሰብ ተመሳስሎ የሚገባበት ሁኔታ ስላለ ይህን ስልት ይጠቀማል። ብሔር ብሔረሰቦችን ለማጋጨት ይጠቀማል። ሃይማኖቶችን ለማጋጨት ይጠቀማል። ሲቪሊያንን በመምታት የሚዲያ ከቨሬጅ ለማግኘት የበላይነት ለመያዝ ለማሸበር ይጠቀማል። ይህንን ህብረተሰቡ አውቀው እስከታች ድረስ ህብረተሰቡ መደራጀት መቻል አለበት። የሎጂስቲክ ድጋፍ እንዳያገኝ፣ የመረጃ እንዳያገኝ፣ ሰብአዊ መጠለያ እንዳያገኝ በማድረግ ህብረተሰቡ የክልላችን ከፍተኛ የሆኑ ቁጣ ነው ያለው፣ አቋም የያዘበት ነው ያለው። አቋም መያዝ ብቻውን በቂ አይደለም፣ ማደራጀት አለብን ህብረተሰባችንን። ስለዚህ በሁሉም ቀበሌ የኦሮሚያ ሁሉም ቀበሌዎች ሁሉም መንደሮች ነጻ የሚሆኑበት ሁኔታ ሩቅ ነው ብለን አናስብም። ዘግናኝና ኢሰብአዊ የሆኑ ነገሮች ሴቶችን መድፈር፣ ህጻናትን መግደል፣ አቅመ ደካሞችን መግደል፣ መድፈር፣ ቤቶችን ማጋየት፣ ሰው ማጋየት እንዲህ ከሰብአዊነት የራቁ ኢሰብአዊ ድርጊቶች የተፈጸሙ ስለሆነ ይህንን ያየ ህዝብ በከፍተኛ ደረጃ አቋም የያዘበት ሁኔታ ነው ያለው።